እሺ አመሰግናለሁ። የቅማንት የማንነትና የራስ አስተዳደር ጥያቄ እናንተ በምትኖሩበት ሀገር ኢትዮጵያ ህገ መንግስታዊ ሆኖ ከብዙ አሰልች የሰላማዊ ትግል በኋላ በመጀመሪያ 42 ቀበሌ ብቻ ተቀበሉ ተብሎ የክልሉ መንግስት ልዩ ኃይል አሰልፎ በ2015 2016 ዓመተ ምህረት በጭልጋ፣ በማውራ፣ በሽንፋ፣ በመተማ፣ በቋራ፣ በአርማጮ እንዲሁም በቅማንት ሁሉ እኔ ነው የማይባል የዘር ማጥፋት ዘመቻ ተዘምቶበት በኋላም እናንተ አዎ ተሳስተናል፣ ጥያቄውን በአግባቡ ስላልመለስን ነው ለሞቱት ለተፈናቀሉትና ሀብታቸው ለወደመባቸው እንክሳለን ብላችሁ ከዛ የጥምር ኮሚቴ ተቋቁሞ ከ126 ቀበሌዎች በ72 ቀበሌዎች ተስማምታችሁ ሌሎቹን የቀሩትን በህግ ይፈታሉ ብላችሁ ከወሰናችሁ በኋላ አሁን ደግሞ 69 ቀበሌ ካልተቀበላችሁ ብላችሁ ከሪዋንዳ በበለጠ የዘር ማጥፋት ዘመቻ እቤቱ አርሶ በሰላም ከተቀመጠ ንጹሃን የቅማንት ህዝብ ላይ በጭልጋ፣ በማውር፣ በአርማጭሆ፣ በቋራ፣ በደንቢያ፣ በናራ፣ በሽንፋ፣ በደለጎ፣ በጨንጮቅ አይከል ስንቱን ልጥቀሰው? ስንቱ ተቆጥሮ በንጹሃን ዜጎች ላይ የማፈናቀል፣ የንብረት ማውደም፣ የቤት ማቃጠል፣ ሀብቱ ሁሉ በማቃጠል በመስረቅ፣ በአሰቃቂ አረማናዊ ግድያ በመግደል በማሸበርና በማሰር እስከ አሁኗ ሰዓት እናንተና እኛ በምንነጋገርበት ሰዓት ዘመዶቼ እየሞቱ ይገኛሉ። ለምን ይሄ ሁሉ ግፍ? በኢትዮጵያዊነታቸው እንደሌላው የላችሁም ዘር ከህዝብ ቁጥር ተገላችኋል ስላላችኋቸው አለን ብለው በተነሱ እንደሌላው አካባቢ 86 ብሔር ብሔረሰቦች እንዳሉበት አካባቢ ኢትዮጵያ ውስጥ ለምንድን ነው የእነሱ መከራቸው ይህን ያህል የጠናው? የእናም በእናንተ ቁጥጥር ስር አይደሉ እንዲ ያሉት? እናንተ የምታስተዳድሯቸው ህዝቦች አይደሉም? እንዴ እነኚህ ሰዎች ከሌላ ሀገር መጡ? እውነት እንደሚባለው ከግብፅ መጥተው ነው? እውነት ነው? እናንተ እስኪ እሺ እሺ አሳጥራለሁ፣ ግን ይሄ የሞት ጉዳይ ስለሆነ አሁንም እየሞቱ ስለሆነ እባካችሁ ግድ የለም እሳቸው። ለሁለተኛው ጥያቄ ኢህአዴግ በአራት ፓርቲዎች በኦህዴድ ሁለተኛ ጥያቄ ነው ልጠይቅ ፈልግ እየሞቱ ብኝ በኦህዴድ በወያኔ በአዴን ደአዴን በዚህ ውስጥ ላለፉት 27 ዓመታት ሲገዛ የኖረ አሁንም የማንንም ሰው ለውጥ ሳያደርግ እየገዛ ያለ ፓርቲ በአዴን ከወያኔ ጋር አብሮ የተደራጀ አሁንም አራቱ ናችሁ። በጠረጴዛ ዙር ተሰልፋችሁ ውሳኔ እየወሰናችሁበት ባለ ጊዜ ውስጥ ለምንድን ነው የቅማንትን ኮሚቴ እና ህዝብ ወያኔ ነው የሚመራው እያላችሁ ሲወራ እርሶ አቶ ገዱ በራስዎት ዘመዶቼ የሞቱ ነው የተከበራችሁ የፕሮግራሙ ታዳሚዎች በስርዓት እንድትቀመጡና እንድትጠይቁ ብቻ ነው የምንፈልገው። ይህ ፕሮግራም የተዘጋጀው ማንኛውም ጥያቄ በየትኛውም መንገድ ቢመጣ ማስተናገድ እንድንችል ሆኖ ስለሆነ ማንም ሰው የፈለገውን ይጠይቅ። ጥያቄውን የምንመልሰው ወይም የሚመልሱት በሚያውቁትና በሆነው ነው። ስለዚህ ስሜታችን ቆጠብ አድርገን ጥያቄው ስህተትም ሆነ እውነት ዝም እንድትሉና የራሳችን ጥያቄ ብቻ እንድናስተናግድ ማለትም ለሰዎችም እድል እንድንሰጥ እኛም እንድንናገር እኩል ነው። የምንቃወመው ግን ለምሳሌ 3 ደቂቃ ነው የሰጠን፣ 5 ደቂቃ ፈግጃለሁ ምክንያቱም ስሜታዊ ስለሆነች ብቻ። ከዛ ውጭ ያለውን ምላሹን ባለበት ማስተናገድ ይቻላል እና ወደ ሌሎች ነው የምናልፈው። ሌላ ጥያቄ እድል የተሰጠው በዚህ